I had God on my side. ይህ የከሰፈ የመግደል ሙከራ የኔንና የልጄን ህይወት ወደ አንድ ምዕራፍ ያሰጋገረ ነው. And I support him 100%. የኔም የልጄም የባሮን ህይወት በአደጋ ላይ ነው. As you know, we've inherited quite a budget crunch from President Trump. ሱም ያውቁት አንዳንድ ወገኖች የባሮን ትራምፕ ስብዕና ከአባቱ ከዶናልድ ትራምፕ በጣም የተለየ ነው. So Baron, good luck. You have a long way to go. ባሮን አሪስቶክራሲያዊ ስብዕና የኔን መካድ አይቻልም. ራሱ ላይ ዘውድ ብታስቀምጥ የመሪነት ስብዕና ግርማ እንዳለው ማንንም ያረጋግጥ. He's a very good guy, I'll tell you. በርግጥ የባሮን ትራምፕ ህይወት አደጋ ላይ ነው. ከግድያ ያመለጡት ዶናልድ ትራምፕ በዓለም አቀፍ ደረጃ መነጋገሪያ ሆኑ. ከሃያ ዓመት በኋላ እጃቸው ባሮን ትራምፕ የአሜሪካ ፕሬዝዳንት እንደሚሆን መነገር ጀምሯል. የልጄና የኔ ህይወት አደጋ ላይ ነው. Came within a quarter of an inch of taking my life. የቀድሞ ፕሬዝዳንት ዶናልድ ትራምፕ ዳሜ አምሌ 6 ቀን 2016 በፔንሲልቫኒያ የምረጡኝ እንቅስቃሴ ዘመቻ ላይ ያሉ ከተቃጣባቸው የግድያ ሙከራ ተርፈዋል። ትራምፕ ከግድያው ቢያመልጡም በዓለም አቀፍ ደረጃ መነጋገሪያ መሆናቸው ለአሜሪካ ፕሬዝዳንት የሪፐብሊካን ፓርቲን በመወከል ለመመረጥ ምክትል ፕሬዝዳንት የሚሆነውን እጩ ይፋ በማድረግ የሰሞኑ የዓለም የመገናኛ ብዙሃን ትኩረት ማዕከሉ ደግሞን ተሳግረዋል። ከዋሽንግተን ዲሲ 430 ኪሎ ሜትር ርቀት ላይ በምትገኘው የፔንሲልቫኒያ በስለር ከተማ የቀዳሚው ሐምሌ 6 ቀን 2016 የምርጫ ቅስቀሳ ላይ ከተቃጣባቸው የመግደል ሙከራ ያመለጡት ዶናልድ ትራምፕ የኔ ሞቼ ነበር፣ በእድል ይሁን በእግዚአብሔር ፈቃድ ከሞት ድኛለሁ። ምስጋና ለእግዚአብሔርና ለጸጥታ ሰራተኞቻችን ይሁን። I had God on my side. I felt that. ዶናልድ ትራምፕ በተጋጣባቸው የግድያ ሙከራው ባሳዩ ጽናትና ልበ ሙሉነት ከዓለም ዙሪያ አድናቆት እየጎረፈላቸው ነው። ይህ መላው ዓለም በትኩረት እየተከታተለው ያለውና ለሁለተኛ ጊዜ የአሜሪካ ፕሬዝዳንት ለመሆን እያካሄዱት ያለው የምረጡኝ ዘመቻ አያሌ የአነጋጋሪ ጉዳዮችን እየወለደ ነው። And I would not be here tonight. We would not be together. መላው ዓለም በውዥንብር ውስጥ እንዲዳክር እያደረገው ያለውን የአሜሪካ ፕሬዝዳንታዊ ምርጫ ዘመቻን በስዝብትና በስጋት የሚመለከቱ ወገኖች የአሜሪካ ስልጣኔና ዘመናዊ የፖለቲካ ታሪክ በሲምፕሰን የሕፃናት የካርቶን ፊልም ውስጥ መወሸቁ የአገሪቱን ልሂቃን እንዲሁም ፖለቲከኞችን የማይታወቀው የዓለም ገዥ ጉዳይ አስፈጻሚዎች እንጂ ስለ አገራቸው መጻኢ ዕጣ ፈንታ የሚያውቁን ነገር እንደሌለ ያሳየ ነው ይላሉ ብዙ። As you know, we've inherited quite a budget crunch from President Trump. በሲምፕሰን የካርቱን ፊልም ላይ ዶናልድ ትራምፕ በ2024 ሲገደሉ የሚያሳይ የትዕይንት ክላል። እያንዳንዱ የአሜሪካ ፖለቲካ በሲምፕሰን ተከታታይ የካርቱን ፊልም ላይ ሰፍሯል። በዚያ ውስጥ የአሜሪካ ፖለቲካ አይንቀሳቀስም የሚሉ ብዙ አሜሪካውያን በዶናልድ ትራምፕ ላይ ዴሞክራቲክ ፓርቲው ግድያ ይፈጽምባቸዋል እያሉ ነው። 45ኛው የአሜሪካ ፕሬዝዳንት በመሆን ለአራት ዓመታት አሜሪካን ያስተዳደሩት ዶናልድ ትራምፕ በአሜሪካ ፖለቲካ ውስጥ ስማቸው ለትውልድ እንዲሸጋገር በመሻት ልጃቸው ባሮን ትራምፕ ከ20 ዓመት በኋላ በ2044 የአሜሪካ ፕሬዝዳንት እንዲሆን ወዲሁ መደላድሉን እያመቻቹለት ነው የሚል በትንበያ ላይ የተመሠረቱ ዘገባዎች ሰሞኑን በተለያዩ ዓለም አቀፍ መገናኛ ብዙሃንና በማኅበራዊ ሚዲያ በስፋት እየተዘገበ ነው። ዶናልድ ትራምፕ ጁላይ 9 ቀን 2024 በፍሎሪዳ ባካሄዱት የምርጫ ቅስቀሳ ዘመቻ ላይ ከታደሙ የቤተሰብ አባላት መካከል በአባቱ ግብዣ የተገኘው እጅግ ቆንጆና 2 ሜትር ያህል የሚረዝመው የ18 ዓመቱ ባሮን ትራምፕ ከተቀመጠበት ሲነሳ በብዙ ሺዎች የሚገመቱ የትራምፕ ደጋፊዎች በአድናቆት በሆታ በጭብጨባና በፉጨት የሞቀ አቀባበል አደረጉለት። በመጠኑ አባቱን የሚመስለውና የቀድሞው ፕሬዚዳንት ዶናልድ ትራምፕ ከሶስተኛ ሚስታቸው ሜላኒያ የወለዱት የመጨረሻ ልጃቸው ባሮን ትራምፕ ከመድረኩ ላይ ከአባቱ ጎን እንደቆመ በብዙ ሺዎች የሚገመቱ የትራምፕ ደጋፊዎች በአክብሮት ቆመው ሲያጨበጭቡለት አየሩን በቡቲ ሲመታና አውራ ጣቱን ወደ ላይ ከስሮ የአባቱን ደጋፊዎች ይመለከት ነበር። አባቱ ዶናልድ ትራምፕ ትንሽ ፈገግታ የሚታይበት ፊቱ
ምን ያሰበ እንደሆነ እንኳን ለመገመት የሚቸግረው ባሮን ትራምፕን እየጠቆሙ ለደጋፊዎቻቸው አሁን ወደሚፈልገው ዩኒቨርሲቲ ገብቶ ለመማር ያማረጠ ነው። እሱ በጣም ጥሩ ልጅ ነው አሉ። ጨብጨባውና ሆታው ቀለጠ። ባሮን ወደ መቀመጫው ተመልሶ ሲቀመጥ አባቱ ዶናልድ ትራምፕ ንግግራቸውን በመቀጠል እንዲህ ባለ ህዝብ በተሰበሰበበት ስፍራ ሲገኝ ለመጀመሪያ ጊዜ ነው። አዳኑ በድጋሚ በስሜት አጨበጨበለት። ባሮን ትራምፕ ለማመስገን ቆመ። ይህ የመጀመሪያ ጊዜህ ነው አይደል? በጣም ተወዳጅ ነህ አሉት ዶናልድ ትራምፕ ልጃቸውን። የትራምፕ ሁለት ወንድ ልጆች ዶን ጁኒየር እና ኤሪክ ከመድረኩ ላይ በአቅራቢያው ተቀምጠው ደካማ ፈገግታ እየታየባቸው ሁኔታውን ይከታተላሉ። ዶናልድ ትራምፕ አክለውም ባሮን ትራምፕ እንኳን ወደዚህ ስፍራ በደህና መጣ። በዚህ አጋጣሚ ከሁለት ወንድሞች ይልቅ አዋቂ ሳትሆን አልቀረህም በማለት ቢቀለዱም ልጃቸው ባሮን ምንም ነገር አልመለሰላቸውም። የዶናልድ ትራምፕን የምረጡኝ ቅስቀሳ ለመታደም በዝግጅቱ ላይ የተገኘው ሕዝብ ለዶናልድ ትራምፕ የመጨረሻ ልጅ ባሮን ትራምፕ የሰነዘረው አድናቆትና እርግጠኝነት ውጤቱ አስቀድሞ የተሰላ እርምጃ ይሆናል ብሎ መገመት ይቸግራል። ባሮን ትራምፕ የብዙዎቹን ጠንካራ ደጋፊዎቻቸውን ቀልብ የማረከ እንግዳ ነገር እንዳለውና ይህም ከልሂቃኑ እስከ ትናንሽ ልጆች ድረስ ለባሮን ትራምፕ ያላቸው አድናቆትና ድጋፍ በፍጥነት እያደገ ነው። በበርካታ የማኅበራዊ ሚዲያ መድረኮች ላይ በሚሊዮኖች የሚቆጠሩ ተከታዮች ያሉትና ወግ አጥባቂው ተንታኝ ቢሊ ጆንሰን በዚህ ሳምንት የተካሄደውን የምርጫ ዘመቻ አስመልክቶ ባስነበበው ዘገባ ላይ ባሮን ትራምፕ ወደ መድረክ ወጥቶ ያሳየውን ስሜታዊ ትዕይንትና ሕዝቡ እጁን እያውለበለበ ምላሽ ሲሰጥ የሚያሳዩ ምስሎችን ለጥፎ ውድ ሊበራሎች፣ ይህ የወደፊት መሪህ ነው በማለት ከምስሉ ስር ጽፏል። በብዙዎቹ ዘንድ የሚታወቀውንና በትራምፕ ፖለቲካዊ መሠረት የሆነውን አሜሪካን እንደገና ታላቅና ገናና እናደርጋታለን የሚል መፈክርና ባሮን ትራምፕ ለ2044 የአሜሪካ ፕሬዝዳንትነት ምረጡኝ የሚል ጽሑፍ ያለበት ደረት ላይ የሚሰካ ባጅ ከአሁኑ በኢቤይ ላይ መግዛት እንደሚችሉ የሚያወሳ ጽሑፍ ለጥፎ ነበር። በዚያው ሳምንት በማኅበራዊ ሚዲያዎች በተለይ ቲክቶክ ላይ ባሮን ትራምፕ ማንያ እንደ አዲስ ተጀምሯል። ባሮን ትራምፕ ከታላቁ እስክንድርና ከአውግስጦስ ቄሳር ጋር ተመሳሳይ ገጽታ አለው የሚሉ ንጽጽሮች በማኅበራዊ ሚዲያዎች በስፋት እየተንሸራሸሩ ነው የሰነበት። አንድ ታዋቂ ቲክቶከር የባሮን ትራምፕን ፊት ከመጀመሪያው የሮማ ንጉሠ ነገሥት አውግስጦስ ሐውልት ምስል ጋር ሲያነጻጽር፣ ሌላው የፊት ገጽታውን ከታላቁ አሌክሳንደር ምስል ጋር በማነጻጸር ከሞላ ጎደል ተመሳሳይ እንደሆኑ ለተከታዮቹ አሳያቸው። ሌሎች ደግሞ ባሮን ትራምፕ የአባቱ አልጋ ወራሽ በመሆን በአሜሪካ ፖለቲካ ውስጥ የትራምፕን ሌጋሲ የሚያስቀጥል መሆኑ አይቀሬ ነው ሲሉ ጽፈዋል። ሌላ ተንታኝ በበኩሉ ስለ ትራምፕ ያለው አስተያየት ምንም ይሁን ምን አንድ ነገር እርግጥ ነው፣ ባሮን አሪስቶክራሲያዊ ስብዕና አለ። ይህንን መካድ አይቻልም። ራሱ ላይ ዘውድ ብታስቀምጥ የመሪነት ስብዕናና ግርማ እንዳለው ማንም ያረጋግጥ ሲል በኤክስ ገጹ ላይ ጽፏል። ጀስቲን ዋለር ከአወዛጋቢው የማኅበራዊ ሚዲያ ኮከብ አንድሪው ፓቴ ጋር በመጣመር ስለ ባሮን ትራምፕ የለጠፉትና በአራት ወጣት ወግ አጥባቂዎች ታጅቦ የሚታየው የባሮን ፎቶ ወደ 43 ሚሊዮን እይታዎች አግኝቷል። ጀስቲን ዋለር አገራችንን ወደ ገናናነቷ እንመልስ ሲልም ጥሪ አድርጓል። ሌሎች ቲክቶከሮችና ዩቱበሮች ደግሞ የልጅነት ስነ ምግባሩ ሳይበላሽ ወደ ዩኒቨርሲቲ በማምራት ላይ ስላለው ባሮን ትራምፕና የጆ ባይደን ልጅ ሃንተርን በንጽጽር ያቀርባል። ሃንተር በፈጸማቸው ህገወጥ ተግባራት ሽጉጥ በመግዛት አደንዛዥ ዕፅ በመጠቀም እንዲሁም ተጠቃሚ አይደለሁም ሲል ፍርድ ቤቱን በመዋሸት በተመሰረተበት ክስ
ጥፋተኝነቱ ከተረጋገጠ ወደ ወህኒ መውረዱ የማይቀር እንደሆነ በመግለጽ ስለ ባለ ወርቃማ ጸጉሩን ቁመተ ሎጋው ባሮን ትራምፕ ተመረጥ ስብና ያትታል። ባሮን ከታላቁ እስክንድር ጋር መወዳደሩና የወደፊቱ የአሜሪካ ታላቁ መሪ የተባለ ከአሁኑ መወደሱ ለብዙዎች አስገራሚ ጉዳይ ሆኗል። እሱ ግን የትኞቹንም የማኅበራዊ ሚዲያዎች ስለመጠቀሙ ምንም ማስረጃ የለም። የትኛው መገናኛ ብዙሃን ጋር ቃለ መጠይቅ አላደረገም። እንዲያውም ባሮን ትራምፕና ወላጅናቱ ሜላንያ በቅርቡ በተካሄደው የሪፐብሊካን ፓርቲ ስብሰባ ላይ የትራምፕን ፕሬዚዳንታዊ እጩነት ከሚያጠናክሩት ተወካዮች መካከል አንዱ ሆነው እንዲያገለግሉ የቀረበላቸውን ግብዣ አልተቀበሉም እየተባለ ነው። ወጣቱ ባሮን ትራምፕ በፖለቲካ ውስጥ ለመሳተፍ ከፍተኛ ፍላጎት እንዳለው እየተነገረ ቢሆንም እሱንም ያውቁት አንዳንድ ወገኖች የባሮን ትራምፕ ስብዕና ከአባቱ ከዶናልድ ትራምፕ በጣም የተለየ ነው ይላሉ። የቀድሞ የዋይት ሃውስ ፕሬስ ሴክሬታሪና ለሜላንያ ላልተወሰነ ጊዜ የቅርብ ረዳት ሆና የሰራችው ስቴፋኒ ግሪሻም ስለ ወጣቱ ባሮን ትራምፕ ተጠይቃ ባሮን ደግና ጨዋ፣ ሁሉንም ነገር የሚያሟላ በጣም ጥሩ ልጅ ነው ብላ ምስክርነት ከሰጠች በኋላ በማያያዝ በባሮንና በዕድሜ የገፉ ግማሽ እህቶቹና ወንድሞቹ ኢቫንካ፣ ኤሪክ፣ ስቴፋኒና ዶናልድ ጁኒየር መካከል ሰፊ ልዩነት እንዳየች ተናግራለች። ባሮን በጣም በጣም ደግና ትሁት፣ ርኅራኄ የተላበሰና ብልህ ልጅ ነው። ይህንን ስል እህቶቹ ብልህ አይደሉም እያልኩ አይደለም። ባሮን በአባቱ በዶናልድ ትራምፕ ደጋፊዎች ልብ ውስጥ ልዩ ቦታ አለው ብላለች። የቀኝ ክንፍ ሴራ ንድፈ ሐሳቦች ኤክስፐርት የሆኑት ማይክ ሮዝቻይልድ በዚህ ሳምንቱ የድጋፍ ሰልፍ ላይ ከመታየቱ በፊት በባሮን ዙሪያ እንግዳ የሆነ ትንሽ የስብዕና አምልኮ ተብሎ የሚጠራውን የአድናቂዎቹን መበራከት ማስተዋሉን ይናገራል። እንደ አውሮፓውያን አቆጣጠር ከ2017 ጀምሮ በአሜሪካውያን የበይነመረብ አዘውታሪዎች ዘንድ የሚሸራሸር ከቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕና ከልጃቸው ጋር የተያያዙ አስገራሚ ትንቢት መሰል ታሪኮች አግኝቷል። ይኸውም በአሜሪካዊው ጸሐፊ ኢንገርሶል ሎክውድ በ1980ዎቹ የተጻፈ ተከታታይ የሕፃናት ልቦለድ መጽሐፍ ውስጥ ስለሚገኘው ባሮን ትራምፕ የተባለና ቀድሞ ተጓዥ ወይንም ታይም ትራቭለር የሆነ ልጅ አስማታዊ ጀብዶችና አስገራሚ ሕይወት ይተርካል። በዚህ ከ100 ዓመታት በፊት የተጻፈ መጽሐፍ ላይ ዋናው ገጸ ባህሪ ባሮን ትራምፕ መሆንና አሁን ካለው የአወዛጋቢው ዶናልድ ትራምፕ ልጅ ባሮን ትራምፕ ጋር የፈጠረው ግጥምጥሞች ለብዙዎች ምናባዊ ድልፈ ሐሳብ እንዲፈጥሩ ረድቷቸዋል። ብዙዎቹ ባሮን ትራምፕ አንድ ቀን ሁሉን የሚያሸንፍ የአሜሪካ ቄሳር ይሆናል የሚል የሴራ ትንተና ሰለባ አድርጓቸዋል። ስለ ትራምፕ የሚናገሩ ደጋፊዎቻቸው ሰይጣን አምላኪዎችና ተከታዮቻቸው የአሜሪካንን መንግሥት በቢስጥር ይመራሉ፣ ዶናልድ ትራምፕ እነሱን ለማባረር ነው ወደ ሥልጣን የመጣው፣ አገራችንን ይወዳል ልክ እንደኔ በማለት ትራምፕ ለሁለተኛ ጊዜ ለፕሬዝዳንትነት እንዳይወዳደርና እንዳይመረጥ እነዚህ ወገኖች የአሜሪካን መንግሥታዊ መዋቅር በመጠቀም የክስ ናዳ ሲያወርዱበት ነበር። ይህንን ሁሉ ግን በጽናት ተቋቁሞ ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝዳንት መሆኑ አይቀሬ ነው። ዶናልድ ትራምፕ አገራችንን ለቀውስና ምስቅልቅል የዳረጉ ወንጀለኞችን ከነ ግብረ አበሮቻቸው ከስልጣን ለማውረድና የአገሪቱን ትክክለኛ ስርዓት ለመመለስ ብቸኛው አማራጭ ነው እያሉ ይከራከራሉ። በእነዚህ ወገኖች እምነት አሁን የ18 ዓመቱ ባሮን እንደ ልዑል በመምጣት የ78 ዓመት ዕድሜ ያለው አባቱ የሄደበትን ፈለግ በመከተል የትራምፕ ስርወ መንግሥትን ለማስቀጠል የዘጋጀ ትክክለኛው እጩ ነው ይላል። ባሮን ትራምፕ በዚህ ዕድሜው ከመጣ የአባቱን የዶናልድ ትራምፕ መስመር ቋሚ የሚያደርገው ተበቃዩ ሊሆን ይችላል የሚለው ሐሳብ በቅርብ ጊዜ ወዲህ እያደገ ነው ሲል የተለያዩ ማኅበራዊ ሚዲያዎች ላይ የሚንሸራሸሩ ምልከታዎችን ያጠናና የገመገመ ተመራማሪ በጉዳዩ ላይ በሰጠው አስተያየት
ባሮን በጭራሽ አይናገርም። እሱ እንደ ዝምተኛ ተበቃዩ ፍጹም ነው ሲል ሮስቻይልድ ተናግሯል። በአንዳንድ ከመቶ ዓመታት በላይ ዕድሜ ባላቸው የቪክቶሪያ ልጆች ታሪኮች መጽሐፍ ላይ የባሮን ትራምፕ መጠቀስ መጪውን ጊዜ የሚያውቅና ታይም ትራቭለር ነው ብለው ማመን ከቻሉ፣ ዶናልድ ትራምፕ በፍሎሪዳው የምርጫ ዘመቻ ላይ ለደጋፊዎቻቸው ባሮን ትራምፕን ማስተዋወቃቸው አንዳንዶች እንደሚያስቡት ተተኪውና አልጋ ወራሹ እሱ መሆኑን ሲያበስረን ነው የሚለውን በአድናቆትና በሴራ ትንተና የናወዙ ደጋፊዎችን ሐሳብ አምኖ ትክክል ነው ብሎ መቀበል ለብዙዎች አዳጋች ሊሆን ይችላል። የ54 ዓመቷ የባሮን እናት ሜላንያ እንዲሁም የዶናልድ ትራምፕ ሴት ልጅ ኢቫንካ በፖለቲካ ውስጥ በቀጣይነት የበኩላቸው ሚና ይጫወታሉ ለሚለው ጊዜ ምላሽ የሚሰጠው ጉዳይ ነው። ምክንያቱም ዶናልድ ትራምፕ ለአራት ዓመታት የአሜሪካ ፕሬዝዳንት በነበሩ ወቅት እንደ አይናቸው ብሌን የሚሳሱላት የበር ልጃቸው ኢቫንካ ትራምፕና ባለቤቷ ያሬድ ኩሽነር በዋይት ሃውስ አስተዳደር ውስጥ ከፍተኛ አማካሪዎች ነበሩ። ከዚያ በኋላ ግን ራሳቸውን ከፖለቲካ አግልለው ነው ያሉት። ሌሎቹ ዶናልድ ጁኒየር እና ኤሪክ ሁለቱም በፖለቲካ ውስጥ ለመሳተፍ ፍላጎት የሌላቸው ናቸው። ሌላኛው አታቸው ቲፋኒ ደግሞ ቀደም ሲልም በፖለቲካ ውስጥ ያልተሳተፈች ናት። ስለዚህ ከትራምፕ በኋላ ትራምፒዝምን የማስቀጠል ኃላፊነት ባሮን ትራምፕ ላይ ማረፉ አይቀሬን። ባሮን ትራምፕ ፖለቲካ ውስጥ ገብቶ ቢንቀሳቀስ የደጋፊዎች እጥረት አያጋጥመው። አባቱን የሚደግፉ ሁሉ ደጋፊው ይሆናሉና። ጀምስ ቦልደን የቶክ ሾው ራዲዮ ፕሮዲውሰርና ወግ አጥባቂው የፖለቲካ ተንታኝ ራሽ ሊምባው ዶናልድ ትራምፕ ልጁን ከሌሎቹ ልጆች ሁሉ ከፍ አድርጎ በማሳየት የራሱን ጉድለት ሊሸፍንበት ነው ባሮን ትራምፕን እየተጠቀመበት ያለው በማለት ተችተውታል። ትራምፕ ራሱ ብልህ የሆነው ልጁ ባሮን የፖለቲካ ምክር እንደሚሰጠው ገልጿል። ፖለቲካ ይወዳል፣ በጣም የሚያስቅ ነው ሲል ዶናልድ ትራምፕ በግንቦት ወር በፊላደልፊያ ከአንድ ሬዲዮ ጋር አድርጎት በነበረ ቃለ ምልልስ ላይ ተናግሯል። በዚህ ቃለ ምልልስ ላይ ስለ ባሮን ትራምፕ ሲናገር አንዳንድ ጊዜ ያናግረኛል፣ አባዬ ማድረግ ያለብህ ይህን ነው ይለኛል ብሏል። አንዳንድ ተመራማሪዎች የሕዝብ ፖለቲካዊ ፍላጎትን ለማስፈጸም ገና ያልወሰነውን ባሮን ትራምፕን የትራምፕ ደጋፊዎች የሚወዱትን ማንኛውንም ግዘት ያስፈጽምልናል ብለው የሚያቀርቡበት ባዶ ሰሌዳ ሆኖ ያገለግላል እንጂ ገና 18 ዓመቱን ካከበረ ወራትን ያስቆጠረ ወጣት አሜሪካን ያህል ታላቅ አገር እንዲመራ መመኘት በራሱ የአሜሪካ ፖለቲካ መታመሙን ማሳያ ምልክት ነው ብለው ይከራከራሉ። ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በ2005 ከሜላንያ ጋር ጋብቻ ከፈጸሙ በኋላ ብዙም ሳይቆይ ነበር ባለቤቱ አምስተኛ ልጅ እንደምታስታቅፉ ያወቀው። በዓመቱ የዶናልድ አምስተኛ ልጅ ለሜላንያ የመጀመሪያ የሆነውን ልጅ ለመውለድ ወደ ሆስፒታል አመር። ዶናልድ ትራምፕ በማዋለጃ ክፍል ውስጥ ባለቤቱ ስትወልድ ላለመገኘት መረጠ። ለዚህም የሰጠው ምክንያት እሱ ከሌለ ለሜላንያ ቀላል እንደሚሆን በማሰብ እንደሆነ ተናግሮ በሆስፒታሉ እንግዳ መቀበያ ሳሎን ውስጥ መቆየትን መረጠ። መጋቢት 20 ቀን 2006 ሜላንያ ወንድ ልጅ በሰላም የተገላገለች ሲሆን አራሱ 8 ፓውንድ ከ8 አውንስ ይመዝን ነበር። በሰላም በመገላገሏ ደስታው ወሰን ያልነበረው ዶናልድ ትራምፕ ልጁን ባሮን በማለት ስም አወጣለት። ልክ እንደ ሌሎቹ የትራምፕ ልጆች ሁሉ ባሮን በተቀናጣ ሁኔታ በእንክብካቤ ነው ያደገው። በመጀመሪያዎቹ ዓመታት በኒውዮርክ ትራምፕ ሕንፃ ውስጥ ከሞላ ጎደል በሩጫና በመቦረቅ ነበር ያሳለፈ። በጉርምስናው ዓመታት እንደ አባቱ ነጋዴ መሆን እንደሚፈልግ አስታወቀ። በጅንስና ከቲሸርት ይልቅ ሱፍና ክራቫት መልበስ ይመርጥ የነበረው ባሮን ትራምፕን በተመለከተ እናቱ ሜላንያ በወቅቱ ለአንድ መጽሔት እንደተናገረችው በጣም ጠንካራ አስተሳሰብ ያለው ራሱን የቻለና የሚፈልገውን በትክክል የሚያውቅ ነው ብላ ነበር በኩራት።
በጃንዋሪ 2017 ዶናልድ ትራምፕ ፕሬዝዳንት ሆነው ሲመረጡ 1963 ከጆን ኤፍ ኬኔዲ ጁኒየር በኋላ በዋይት ሃውስ ውስጥ በማደግ የመጀመሪያው ልጅ ሆነ። በሜይ 2017 ባሮን በፖቶማክ ሜሪላንድ በሚገኘው የቅዱስ አንድሪው የካቶሊክ ትምህርት ቤት እንደሚማር ተገለጸ። ይህም ከዚህ ቀደም አሜሪካን በፕሬዝዳንትነት ለመሩ ፕሬዝዳንቶች ቤተሰቦች የተቀመጠው ቅድመ ሁኔታ መውጣቱን አመልክቷል። ኦባማዎች ቡሽና ክሊንተንስን ጨምሮ ልጆቻቸውን ወደ ሲድዌል ወዳጆች የላኩ ሲሆን፣ ዶናልድ ትራምፕ ግን ከቀድሞ የዋይት ሃውስ ተሞክሮ በተለየ ሁኔታ ልጁን ባሮን ትራምፕን በዲሲና በቤትሳይዳ ሜሪላንድ ውስጥ በሚገኙ የግል ትምህርት ቤቶች በዓመት 32,000 ፓውንድ እየከፈለለት አስተምሮታል። ባሮን ትራምፕ በያዝነው ዓመት በሜዮር ከኦክስብሪጅ አካዳሚ የሁለተኛ ደረጃ ትምህርቱን በማጠናቀቅ ከተመረቀ በኋላ በማር አላጎ ፍሎሪዳ በሚገኘው የዶናልድ ትራምፕ የቤተሰብ ሪዞርት ዘመናዊ ሕንፃ እረፍት ላይ ነው የሰነበተው። በቨርጂኒያ በተካሄደው 47ኛው የአሜሪካ ፕሬዝዳንት የምርጫ ዘመቻ ላይ በድንገት የተገኘውና በቀጣዩ ዓመት ወደ ዩኒቨርሲቲ የሚገባው ባሮን ትራምፕ በሄደበት ቦታ ሁሉ የአሜሪካ የወደፊቱ ፕሬዝዳንት፣ የ2044ቱ የአሜሪካ ፕሬዝዳንት ባሮን ዶናልድ ትራምፕ እየተባለ መጠራቱ በበይነ መረብና በማኅበራዊ ሚዲያው ስሙ እንዲገን ከመጋረጃ ጀርባ ሆኖ ልብ የሚመታለት የሕዝብ ግንኙነት ባለሙያ ማን ነው በማለት በርካታ አሜሪካውያን እየጠየቁ ነው። የጀምስ ጎልደን ጋዜጣ አዘጋጁ የሩስ ሊምባው ስለ ወጣቱ ባሮን ትራምፕ የአባቱ ሌጋሲ አስቀጣይነት እየተንሸራሸረ ያለውን የሶሻል ሚዲያ ዘመቻ አስመልክቶ ሲናገር ጉዳዩ በተጠና ሁኔታ በውበትና በፖለቲካዊ ብልህነት የተቀነበበ ነው። ወደፊት ለሚደረስበት ውጤት ዛሬ የሚሰራ የአርቆ ሐሳቢዎች ተግባር ይመስላል ሲል ተናግሯል። የወግ አጥባቂ ርዕዮት ተንታኝ የሆነው ፓትሪክ ቤን ዴቪድ በበኩሉ ባሮን ትራምፕ እስካሁን ካየዋቸው 18 ዓመት ከሞላቸው ልጆች በጣም አስደሳችና የወደፊት ዕጣ ፈንታውን አስቀድሞ ያወቀ ይመስላል ብሏል። የእንግሊዙ ታዋቂ ጋዜጣ ዘ ዴይሊ ሜል በቅርቡ አንድ የውስጥ ታዋቂን ጠቅሶ የወደፊቱን ፕሬዚዳንት ለመሆን ባሮን ፍላጎት እንዳለ ሁሉ አባቱም ዶናልድ ትራምፕ ልጃቸው በአሜሪካ ፖለቲካ ውስጥ ሌጋሲያቸው እንዲያስቀጥል የመረጡትና ያጩት እሱን ባሮን ትራምፕን እንደሆነ ይህንንም በሚገባ ተረድቻለሁ ሲል ጽፏል። በማኅበራዊ ሚዲያ ላይ ከአንድ ሚሊዮን በላይ ሰዎች እሱ ባሮን ትራምፕ በመሰራት ላይ ያለ ፕሬዚዳንት ሲሉ ፎቶግራፉን በመለጠፍ ምኞትና ድጋፋቸውን ገልጸው ጽፈዋል። የቀድሞ ፕሬዚዳንት ዶናልድ ትራምፕ ባለቤትና የባሮን ትራምፕ እናት ሜላኒያ ትራምፕ በቅዳሜው ሐምሌ 6 ቀን 2016 የምርጫ ቀስቀሳ ላይ ከተቃጣባቸው የመግደል ሙከራ ለተረፉት ዶናልድ ትራምፕ ድጋፋቸውን ለለገሱ፣ ከአደጋው ሊተርፉ በጸሎት ለረዷቸው ወገኖች ሁሉ ባስተላለፉት መልእክት ላይ ይህ የከሸፈ የመግደል ሙከራ የኔንና የልጄን ሕይወት ወደ አንድ ምዕራፍ ያሸጋገረ ነው። የኔም የልጄም የባሮን ሕይወት በአደጋ ላይ ነው ብለዋል። በእርግጥ የባሮን ትራምፕ ሕይወት አደጋ ላይ ነው ወይንስ በ2044 የአሜሪካ ፕሬዝዳንት ለመሆን ስሙን የሚተክልበት የአዲስ ምዕራፍ ጅማሩ ላይ?